ዛሬ ላይ ሆነን ትላንትም በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ተላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የባንኪንግ አገልግሎትን በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ ሁሉም በአንድ ከያዘው የዲጂታል ባንኪንግ አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ጀምሩ። ኦሮሚያ ባንክ ለስኬቶ እንተጋለን። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ጀርመን ኢትዮጵያን የግሉን ዘርፍ ንግድና ኢንቨስትመንት ለማሳደግ እየሰራች ያለውን ስራ ትደግፋለች ሲሉ በኢትዮጵያ የጀርመን አምባሳደር ስቴፈን አወር ተናገሩ። አምባሳደሩ እንዳሉት ጀርመን ኢትዮጵያ የሀገር ውስጥ ንግድን፣ ዘላቂ ኢንቨስትመንትን፣ የኢንዱስትሪ ልማትን፣ የአቅርቦት ሰንሰለትና የፋይናንስ አገልግሎትን ለማሳደግ እየሰራች ያለችውን ስራ እየደገፈች ነው። ባለፉት 5 ዓመታት በዘላቂ ኢኮኖሚ ልማት ውስጥ ባሉ ፕሮጀክቶች 25,000 አነስተኛና መካከለኛ ኢንተርፕራይዞችን በጋራ በመደገፍ ወደ ተሻለ ተወዳዳሪነት የማምጣት ስራም ተሰርቷል ሲሉ ተናግረዋል። ድጋፍ የተደረገላቸው ኢንተርፕራይዞች ከ75,000 በላይ ለሚሆኑ ዜጎች የስራ እድል መፍጠር ችለዋል። አሁን ላይም ገቢያቸውን በማሳደግ ለተጨማሪ 50,000 ሰዎች በስራ መስክ እንዲሰማሩ አድርገዋል ሲሉ አብራርተዋል። የጀርመን ልማት ባንክ ከጂአይዜድ ጋር በመተባበር የግሉ ዘርፍ በቴክኒክና በገንዘብ አቅም እንዲለማ በንቃት እያበረታታ መሆኑንም ጠቁመዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ከአሜሪካው ግዙፍ የአውሮፕላን አምራች ኩባንያ ቦይንግ ጋር በመተባበር ኢትዮጵያ የአፍሪካ አቪዬሽን ማዕከል ለማድረግ የተሰራ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የቦይንግ ኩባንያ በአዲስ አበባ የአፍሪካ ዋና መስሪያ ቤቱን ለመክፈት ወደ ተግባር መግባቱን ነው ዋና ስራ አስፈጻሚ ያስረዱት። ጌታቸው ባልቻ ተጨማሪ አለው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለዚያ እንደገለጹት አየር መንገዱ ከቦይንግ ጋር ለረጅም ጊዜ የቆየ ጠንካራ ግንኙነት አለው። በዚህም የኢትዮጵያ አየር መንገድ ከቦይንግ ብዙ ቁጥር ያላቸውን አውሮፕላኖች በማዘዝ በአፍሪካ ትልቁን ድርሻ የሚይዝ መሆኑን አንስተዋል። በቅርቡም የኢትዮጵያ አየር መንገድ ከቦይንግ ጋር ኢትዮጵያን የአፍሪካ አቪዬሽን ማዕከል ለማድረግ ስምምነት መደረጉን ጠቅሰዋል። ይህንንም ተከትሎ የቦይንግ ኩባንያ በአዲስ አበባ የአፍሪካ ዋና መስሪያ ቤቱን ለመክፈት ወደ ተግባር መግባቱን ያስረዱት የኢትዮጵያ አየር መንገድ በአሁኑ ወቅት የቦይንግን አውሮፕላን በመጠቀም ከአፍሪካ ሀገሮች ከአፍሪካ አየር መንገዶች ትልቁ ነው። ከዚህም ባለፈ ኢትዮጵያ አየር መንገድና ቦይንግ ለዘመናት የቆየ መልካም ግንኙነት አለ። ከዚህ በመነሳት በቅርቡ ቦይንግና ኢትዮጵያ አየር መንገድ አንድ ስምምነት ላይ ደርሰናል። ኢትዮጵያን የአፍሪካ የአቪዬሽን ሀብ ለማድረግ በቅንጅት ለመስራት ስምምነት አለ። ያንን ስምምነት ተከትሎ ነው ቦይንግ የአፍሪካን ሄድኳርተር አዲስ አበባ ላይ ያደረገው። የሚከፈተው ቢሮ የአየር ትራንስፖርትን ብቻ ሳይሆን በኤሮስፔስ ማኒፋክቸሪንግም አዲስ አበባን የአፍሪካ ማዕከል ለማድረግ የሚደረገውን ጥረት ያፋጥናልም ያሉት አየር መንገዱ የአውሮፕላን ዕቃዎችን በማምረት ለቦይንግና ለሌሎች አየር መንገዶች በማቅረብ የውጭ ምንዛሪ ግኝቱን ለማሳደግ ያስችለዋል ብለዋል። የዚህ ቢሮ መከፈት አንደኛ በቦይንግና በኢትዮጵያ አየር መንገድ መካከል ያለውን ግንኙነት የበለጠ ያሳድገዋል። ሁለተኛ በአየር ትራንስፖርት ብቻ ሳይሆን ኤሮስፔስ አዲስ አበባን የአፍሪካ ሀብ ለማድረግ የሚደረገውን ጥረትም ያፋጥነዋል። እንግዲህ አንዱ ምንድን ነው? ኤሮስፔስ ማኒፋክቸሪንግ ማለት የአውሮፕላን እቃዎች እዚህ አምርቶ ለቦይንግ ማቅረብ የሚያመጣቸው ትልቅ ጥቅሞች አሉ። አንደኛው የቴክኖሎጂ ሽግግር በአቪዬሽን ዙሪያ ወደ ኢትዮጵያ ያመጣል። ሁለተኛው የስራ እድል ይፈጥራል። ኢትዮጵያውያን ስራ ይፈጠርላቸዋል። ሶስተኛ እቃውን አምርተን ለቦይንግ ወይም ለሌሎቹ አውሮፕላን አምራቾች ስንልክ የውጭ ምንዛሬ ለሀገራችን ያመጣል።
እና ጠቀሜታው ዘርፈ ብዙ ነው። የኢትዮጵያ አየር መንገድ ግሩፕ ባሉት 147 በላይ አውሮፕላኖች 136 ዓለም አቀፍና 22 የሀገር ውስጥ መዳረሻዎችን እየሸፈነ ይገኛል። ከቅርብ ጊዜያት ወዲህ በኢትዮጵያ በተለይም በመዲናችን አዲስ አበባ የኤሌክትሪክ ተሽከርካሪዎች በስፋት ጥቅም ላይ እየዋሉ ይገኛሉ። ከግለሰቦች በተጨማሪ በርካታ የመንግስት ተቋማትም በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ መኪኖች እየቀየሩ ናቸው። ከዚህ ባለፈ እነዚህን የኤሌክትሪክ ተሽከርካሪዎች በመጠቀም የትራንስፖርት አገልግሎት መሰጠት እየተለመደ መጥቷል። ባልደረባችን ጥበቡ ይርዳው ደግሞ በአዲስ አበባ በኤሌክትሪክ ተሽከርካሪዎች የሚሰጠውን የትራንስፖርት አገልግሎት በተመለከተ የሚከተለውን ዘገባ አዘጋጅቷል። ከቅርብ ጊዜ ወዲህ በአዲስ አበባ በተለያዩ ጎዳናዎች ላይ የኤሌክትሪክ ተሽከርካሪዎችን መመልከት ያው እየተለመደ መጥቷል። እነዚህ የኤሌክትሪክ ተሽከርካሪዎች ምንም አይነት ነዳጅ የማይጠቀሙ በመሆኑ ከፍተኛ ወጪን ይቀንሳሉ። ከዚህ በተጨማሪ ደግሞ ለጥገናና ለመለዋወጫ የሚወጣውን ወጪ በተለይ ከነዳጅ መኪኖች አንጻር በጣም የቀነሰ በመሆኑ ህብረተሰቡ ለነዚህ ተሽከርካሪዎች ያለው ፍላጎት ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ ብቻ ሳይወሰን ደግሞ በተለያዩ አካባቢዎች ላይ ሚኒባስ ታክሲዎችና ባሶችን በመጠቀም የትራንስፖርት አገልግሎትም መስጠት እየተጀመረ ይገኛል። እዚህ እንግዲህ ከጀርባዬ እንደምትመለከቷቸው እነዚህ ተሽከርካሪዎች በኤሌክትሪክ የሚሰሩ ተሽከርካሪዎች ናቸው። አሁን ከምንገኝበት ከዚህ ከቦሌ አካባቢ ወደ ተለያዩ የአዲስ አበባ ክፍሎች እነዚህ የኤሌክትሪክ ተሽከርካሪዎች የትራንስፖርት አገልግሎት እየሰጡ ይገኛሉ ማለት ነው። በአገልግሎቱ ዙሪያ ያነጋገርናቸው አሽከርካሪዎች በእነዚህ መኪኖች የትራንስፖርት አገልግሎት በመስጠታቸው ተጠቃሚ መሆናቸውን ነግረውናል። ጊዜን ይቆጥባል፣ ፍጥነት አለው መኪናው። ሁለተኛ ነዳጅ በሌለ ጊዜ እንደ ማንኛውም መኪና የምንጠብቀው ነገር አይኖርም። ምክንያቱም ቻርጅ ስለሆነ ኦልሬዲ ሁሌም እኛ ስታንድ ባይ ስለሆነ መተን ያለውን ችግር እንቀርፋለን ማለት ነው። አንድ ቻርጅ ካረከ በኋላ እስከ 3 ቀን ድረስ ይሰራል። 2 ቀን ተኩል አገልግሎት እንሰጣለን። ተደራሽ እንሆናለን ለህብረተሰቡ። ምንም አይነት ድምጽ የለውም። የአየር ብክለት እንትን የለውም፣ ምን የለውም። ለሹፌር አይለበስም። አሁን ከመንገድ ኮሪደር ጋር ከተባለው ጋር ምን እንዲደረግ በየመንገዱ ወንበር ይኖራል። የመኪና ድምጽና ረብሻ የጭስ ምናምን ምናምን ፈጽሞ ስለሌለው በጣም ተመራጭ። በሰርቪስ ነው ፉል ማረገው። ማክሲሙም 40 ደቂቃ ነው የሚፈጀው። ከዛ በኋላ ጠዋት ለስራ 12 ሰዓት ከወጣው በኋላ ቀኑን ምንም አይነት ቻርጅ አያስፈልገኝም። ስራ ላይ ነው የምውለው ማለት ነው። ስለዚህ ስራዬን ስጨርስ ማታ 2 ሰዓት ነው ወደ ግቢ የሚገባው። አገልግሎቱን ሲጠቀሙ ያገኘናቸው ነዋሪዎችና የታክሲ ተራ አስከባሪዎችም በአገልግሎቱ መደሰታቸውን ይገልጻሉ። አንደኛ ነገር መንገድ ላይ ነዳጅ አለቀ፣ ኑሮዱ የለም። ሁለተኛ ነገር ፍጥነታቸውም ቆንጆ ነው። ከፈለክበት ቦታ ፈለክበት በተወሰነ ሰዓት ያደርሳል። ለታሪፍም አይንቆጠቆጡም እንደ ቤንዚን መኪና። የቤንዚን መኪና አሁን ጭማሪ ገዝቼ ነው ብር ጨምሩ። እዚህ ግን እንደዚ አይነት ነገር የለም። እነዚህ ኤሌክትሪክ መኪኖች ቶሎ ስለሚመጡ አንደኛ ለነዳጅም መየማደያው ስለማይገቡ ሰልፉን ቶሎ ቶሎ ያነሱልናል። ያ ደግሞ ለህብረተሰቡም ለእኛም ጥቅም ነው። እኛ ሰው ሲነሳለን ሳንቲም አለን። ህብረተሰቡ የሚፈልገው ቦታ ቶሎ ይሄዳል። በኤሌክትሪክ ተሽከርካሪዎች የሚሰጠው የትራንስፖርት አገልግሎት በፍጥነት ሊስፋፋ እንደሚገባውም ነው ነዋሪዎቹ የሚገልጹት። ከዚህ የበለጠ ሞር ቢገባ ለሀገሪቱ ጠቃሚ ነው ብዬ ነው የማስበው። መንግስት ቢረዳና ቢያስፋፋው ይሄም ለሀገሪቱም ጥቅም ነው፣ ለእኛም ጥቅም ነው። ያሉት እንደውም አነስተኞች ናቸው እዚህ መስመር ላይ ማለት ነው። መስመሩ ላይ ተጨምሮ በደንብ ህዝቡን ትራንስፖርት ችግሩን ቢቀርፉ የሚል ሀሳብ አለኝ። በበላይነህ ክንዴ ግሩፕ ስር ተቋቁሞ አገልግሎቱን እየሰጠ የሚገኘው ቬሎሲቲ ኤክስፕረስ የተሰኘው ኩባንያ እስካሁን ከ20 በላይ ኤሌክትሪክ ተሽከርካሪዎችን ለአገልግሎቱ ማሰማራቱን አስታውቋል። እነዚህ ኤሌክትሪክ መኪኖች በአሁኑ ሰዓት 20 ሚኒባስና 2 አውቶቡሶች በኤሌክትሪክ የሚንቀሳቀሱ ከቦሌ ሜክሲኮ፣ ከቦሌ ፒያሳና ከቦሌ ሽሮ ሜዳ በእነዚህ 3 መስመሮች አገልግሎት እየሰጡ ይገኛሉ። የበላይነህ ክንዴ ግሩፕ ዘርፉ የበለጠ እንዲስፋፋ የህዝብ ትራንስፖርት የሚሰጡ የኤሌክትሪክ ተሽከርካሪዎችን በብዛት እየገጣጠመ እንደሚገኝ ገልጿል። የህዝብ ትራንስፖርት ላይ ነው በስፋት እየሰራ ነው ያለው። በዋናነት አሁን የሚኒባስ ቀጥሎ ደግሞ ሚድባስ ወይም ደግሞ የኮስተር ባህሪ ያላቸው እና አውቶቡሶች ላይ ነው እየሰራ ያለ ነው። ደብረ ብርሃንና ገላን የሚገኙ 2 መገጣጠሚያዎቻችንም ይህንን ነው እየሰሩ ያሉት። በቀጣይ በርካታ መኪኖች ለሌሎች እኛ ብቻ ሳይሆን ሌሎችም ገዝተው ወደ አገልግሎቱ እንዲገቡ በርካታ መኪኖችን እዚሁ የገጣጥመን ለገበያ የማቅረብ ስራ እየሰራን ያለው። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ06 ሳንቲም እየተገዛ በ58 ብር ከ20 ሳንቲም በመሸጥ ላይ ነው የሚገኘው።
ባለም አቀፉ ገበያ 1 በርሜል ድፍድፍ ነዳጅ በለንደን ገበያ በ81 የአሜሪካን ዶላር በኒውዮርክ ገበያ ደግሞ በ77 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አሉ።